አፍሮቢትን ጊታር ላይ እንዴት ነው የምትጫወቱት ላሳያችሁ። ለምሳሌ ኮርድ ይዛችሁት ጀስት አሁን እንግዲህ አርፔጆ ነው የጫወትኩት። ኮርድ ይዤ እያንዳንዱን ክር ነው የለቀምኩት። ሜሎዲ ስትጫወቱ ግን ሞር ደግሞ ሲምፕል ማድረግ አለባችሁ። ለምሳሌ ጀስት ይሄኛውን የአፍሮቢቱ ሜሎዲ ሊሆን ይችላል ማለት ነው። ሜሎዲ ስትጫወቱ ብዙ ጊዜ ልክ እንደ ኮርዱ መከተል ያለባችሁ አርፔጆ ነው ብዬ አስባለሁ። አርፔጆ እንግዲህ ስትሰሩ ኮርድ ትይዛላችሁ፣ ከዛ በኋላ መልቀም ነው እያንዳንዷን ክር ማለት ነው። ጀስት እንዲህ አድርጋችሁ ትለቅሙታላችሁ። ሜሎዲ ስታደርጉት እዚህ አርፔጆ ላይ የተጫወታችሁትን ለምሳሌ እንዲህ ያደርጋችሁ ሜሎዲውን ደግሞ ለብቻ ጀስት አርፔጆ እና ሴንስ እንዲኖረው አድርጋችሁ መጫወት ትችላላችሁ ማለት ነው። ሞር የሆነ ሳውንድ ላይ መቆየትና የመደጋገም ባህሪ አለው ከዳያቶኒክ ወይም ከሌሎቹ ለየት የሚያደርገው። በባህሪው ዳያቶኒክም ፔንታቶኒክም ነው። በእርግጥ አንድ አይነት ባህሪ ያለው ግን እንደዚህ ያደርጋችሁ ኤክሰርሳይዝ ማለት ትችላላችሁ። ቴንክ ዩ